መሰንበቻን እናበቃለን። አንድ እንግዳ ግን መስመር ላይ ጋብዘናል። አቶ አሸናፊ ዓለም ይባላል። የአፍሪካ ድንቃድንቅ መዝገብ መስራች ነው። ባሳለፍነው ሳምንት ሻሌ ወርቁ የተባለች እንግዲህ የ61 ሴንቲሜትር ርዝማኔ ያላት ኢትዮጵያዊት የሴት ልጅ በሰላም መገላገሏን ሰምተን በማህበራዊ ስር ገጻችንም ዘግበን ነበረ። አሁን እሷ ሕክምና በምትወስድበት ወላይታ ሶዶ በሚገኝ የጤና ተቋም ውስጥ ይገኛል እና አሁን ከወለደ ከሽ በኋላ ያላት የጤንነት ሁኔታም የልጁም ሁኔታም በተመለከተ ይነግረናል። ሰላም አሸናፊ፣ እንደምን አለህ? ሰላም ጤና ስለኝ፣ እንደምን ናችሁ? አለን። ያው ያለኝ ጊዜ በጣም አጭር ነው ስላልክ አጠቃላይ አንድ ጥያቄ ነው ማነሳለ። ኤሻሌ አሁን ያለችበት ሁናቴ ምን ይመስላል? ከዛ ባለፈ ደግሞ በዚህ የርዝማኔ መጠን ውስጥ ሆና የወለደች አስገራሚ ታሪክም እንዳስመዘገበች ስትነግረን ነበር እና አሁን ያለችበትንና ጠቅላላ አድርገህ ያለውን ነገር ንገረን። ኤሻሌ ወርቅን እንግዲህ በሶዶ ከተማ በሚገኘው ክርስቲያን ሆስፒታል ሄደን ጠይቀናታል። በጣም ደስ በሚል ሁኔታ ላይ ነው ያለችው። በጣም በጥንካሬ ፊቷ ላይ የሚታየው ብርሃን፣ ፈገግታ በጣም ደስ ይላል። የወለደችው በሰባት ወር ነው። የ1.8 ኪሎ ግራም የሚመዘን ሴት ልጅ በሰላም ተገላግላለች። በጣም ደስ ብሏታል። ሴት ልጅ በማግኘቷ ሁሉ ነገር ቀርቶ እችን ልጅ ብቻ በማግኘቴ እጅግ እጅግ በጣም ነው ደስ ያለኝ ብላ በአስተርጓሚዋ በኩል ነግራናለች። እና ፊቷ ላይ የሚታየው ብርሃን ምናልባት እሁድ ቀን ሴፉ ፋንታውን ሾ ላይ እናወጣዋለን። የሚታየው ብርሃን፣ የሚታየው ደስታ በጣም የሚገርም ነው። ልጅቷ በጣም በከፍተኛ ደስታ ውስጥ ነው ያለችው እና ይሄን ታዝበናል። የተለያዩ አካሎች ያደረጉላትን ድጋፍ ይዘን መጥተናል። ሎሚያድ ሱፐር ማርኬት፣ የሴፉ ፋንታውን ሾ እና አፍሬ ሄርባል ከዚህ በፊት ቃል የገባላትን 50 ሺህ ብር እሱን ሰጥተናታል። ደስ በሚል ሁኔታ ላይ እኛም ያለ ነው። ደስ ብሎናል። ወንድም የልጇ ጤንነት እንዲሁም ደግሞ አጠቃላይ ባለፈው ስደውልልህ አንድ የነገርከኝ ነገር እንደው በዚህ የቁመት ርዝማኔ ውስጥ ሆና ራሱ መውለዷ ሌላ ታሪክ ነው ስትለን ነበረ እና ምናልባት ከዚህ በኋላ ሊኖር የሚችለው በድንቃድንቅ መዝገብ ላይ መመዝገቧስ ነገር ምን ይመስላል? እሺ እሺ። ልጇን እንግዲህ በፎቶ አይተነዋል። አሁን ማሞቂያ ክፍል ነው ለጊዜው። አሁን ባለው ከአንተም በማናገርበት ሰዓት ማግኘት አልቻልኩም። በፎቶ ግን አይተነዋል። ከእሷ ጋም ከልጇ ጋር የተነሳችውን ፎቶ አይተናል። ደስ በሚል ሁኔታ ውስጥ ያለችው። ወደ ዋናው ጉዳይ ስንመጣ ኤሻሌ ወርቁ ወደ 61 ሴንቲሜትር ነው ያላት። ከዚህ በፊት በዓለም ታሪክ አጭር ሆና ልጅ በመውለድ ታሪክ ያላት አንድ አሜሪካዊት እናት ነች። ወደ 72 ሴንቲሜትር ይዛ ነው የወለደቻት። የ72 ሴንቲሜትር ቁመትና በዓለም ታሪክ የተረጋገጠ ነው፣ ኮንፈርምድ ነው፣ ጊነስ ቡክ ኦፍ ሪከርድስ ላይ ሰፍሯል። በዓለም ታሪክ አጭሯ ሴት ልጅ የወለደች ተብላ የተመዘገበችው ጊነስ ቡክ ኦፍ ወርልድ ሪከርድ ላይ አሜሪካዊቷ ስቴሲ የምትባለው ነች። 72.3 ሴንቲሜትር ነው የምትረዝመው። ኤሻሌ ወርቁ ደግሞ 61 ሴንቲሜትር በመርዘም 61 ሴንቲሜትር ብቻ አጭር ሆና ልጅ በመውለድ በዓለም ሪከርድ ኤሻሌ ወርቁ የመጀመሪያዋ ነች። የአሜሪካዊቷን ሪከርድ ሰብራለች ማለት ነው። እና ልክ የሩጫ ሪከርድ ሲሰበር እንደሚሰማን፣ ሌሎች ሪከርዶች ሲሰበሩ ደስ እንደሚለን፣ ይሄም ሪከርድ የዓለም ሪከርድ ነው። እና የኢትዮጵያ ሕዝብ አፍሪካውያን እንኳን ደስ አለን፣ እንኳን ደስ አላችሁ። ሁላችንንም ደስ ብሎናል። በጣም ጥሩ አሹ። ሌሎች ጉዳዮች ሲኖሩ እናገኘሃለን። አንተም ውጥረት ላይ ነህ። በጣም አመሰግናለሁ። ስለጋበዛችሁ እግዚአብሔር ያክብርልኝ። እሺ አድማጮቻችን፣ ከኤሻሌ ጋር በተገናኘ ያለው መረጃ ይሄ ነው።